家好，我是王老师。我是曹博小路。王老师带你们学习色标传感器。光加放大镜。老师，这是什么？这是色标传感器。这个呢？光纤放大器。可以做什么？检测颜色。叮。ዛሬ ስለ ሁለት አይነት ከለር ሴንሰሮች እናያለን ማርክ ሴንሰር እና ፋይበር አምፕሊፋየር የሚባሉት ማርክ ሴንሰር ላይ ስንመጣ ማርክ ሴንሰር እንደምታዩት ይሄ ነው ማርክ ሴንሰር ሶ 4 ዲጂታል ዲስፕሌይ አለው ኦፕሬሽናል ፓነል አለው 3 LED RGBዎች አሉት ወይም ሬድ ግሪን ብሉ ላይት ሚቲንግ ኤሌመንቶች አሉት ይሄን ይመስላል ይሄ ማርክ ሴንሰር ከለር ሴንሰራችን ነው እዚህ ጋር እንደምታዩት ኮንትሮል ኢንተርፌስ አለ እዚህ ጋር ግላስ ሌንስ አለ እዚህ ጋር ደግሞ ዋየሪንግ አለ ዋየሪንጉ ጋር እዚህ ጋር 24 ቮልት ኢንፑት ፓወር አለ እዚህ ጋር ግራውንድ አለ ዲጂታል አውትፑት 1 ዲጂታል አውትፑት 2 እና ዲጂታል ኢንፑት 1 አለ ዲጂታል አውትፑት 1 ኖርማል ሞድ ነው የምንጠቀምበት ሞዱን ኢንቨርት ማድረግ በምንፈልግበት ጊዜ ዲጂታል አውትፑት 2 እንጠቀማለን ዲጂታል ኢንፑት 1 የምንጠቀመው ለኤክስተርናል ቲችንግ ነው። ሁለት አይነት ሞዶች አሉት ማርክ ሴንሰር። እነሱም ማርክ ሞድ እና ከለር ሞድ ናቸው። ማርክ ሞድ ላይ ስናይ ማርክ ሞድን የምንጠቀምበት ለአልትራ ሃይ ስፒድ ሪስፖንስ ነው። አልትራ ሃይ ስፒድ ሪስፖንስ ማለት 45 ማይክሮ ሰከንድ ሪስፖንስ ያክል ይሰጠናል። ይህን የሚያደርገው 3 በአውቶማቲክ ሰሌክሽን ኦፍ ዘ ኦፕቲማል ኤልኢዲ በዚህ ሜተድ ነው የሚሰራው። ሶ ፕሪንሲፕሉን እንይ ማርክ ፕሪንሲፕል ላይ ስንመጣ አውቶማቲክ ኦፕቲማል ኤልኢዲ ሰሌክሽን ፈንክሽን ቢልቲን የሆነ ፈንክሽን አለው። ኤልኤክስ 100 ማርክ ሞድ ላይ ቢልቲን የሆነ ፈንክሽን አለው። ይሄ የሚሰራው በላርጅ ኮንትራስት ነው። በላርጅ ኮንትራስት ነው ሶስቱን ኤልኢዲ ሶስቱን ላይቶች ወይም ሬድ ግሪን እና ብሉን ያወዳድርና ሃይ ኮንትራስቱ አውቶማቲካሊ ሃይ ኮንትራስት ላለው ወይ ላርጀስት ኮንትራስት ላለው ይሰጣል ማለት ነው። እሱ በኤግዛምፕል ስናይ እዚህ ጋር የፓኬጂንግ ፊልም አለ። ሶ ፓኬጂንግ ፊልሙ ላይ ሁለት ነው ያለው ማርክና ቤዛን ኢሚት ሲያደርግ የሚያወዳድረው ማርክና ቤዝን ላይት አማውንታቸው ላይት አማውንት ሬሻቸውን ያወዳድራል። ሶ የሬዱ 6 to 8 ነው፣ የግሪኑ ደግሞ 8 to 4 ነው፣ ብሉ 4 to 1 ነው። ለዛ ላርጀስት ወይም ሃይ ላይት አማውንት ሬሾ ያለው ብሉ ስለሆነ ዳይሬክት አውቶማቲካሊ ለብሉ ነው ብሉ ነው ዲቴክት የሚያደርገው ማለት ነው። ይሄ ማርክ ሞድ ሴንሰራችን ነው። ለዛ የከለር ሴንሰራችን ነው ማርክ ሞድ ነው። እዚህ ጋር ያ ኔቪ ኦፕሬሽን እናያለን። 6 ኪ ሞድ ኪ ነች። 6 መቀየር እንችላለን። 3 4 5 6 አሁን እንዴት ቲች እንደምናደርግ እናያለን። ከዛ በሁለት መንገድ ነው ቲች የምናደርገው። አንደኛው እዚህ ጋር መጣና ቲች ሞድ ላይ መጣን። እዚህ ጋር መጀመሪያ እንመርጣለን ከለር ሞዳችን ኦር አውቶ ቱ። እዚህ ጋር ከለር ሞዳችን ላይ አውቶ ላይ ያለ ነው። አውቶ ላይ ቱ ሌቭል ቲችንግ ነው። እዚህኛው ከለር ሞድ ደግሞ ዋን ሌቭል ቲችንግ ነው። መጀመሪያ አውቶ ላይ ቱ ሌቭል ቲችንግን እናያለን። እዛ ቲች ላይ እንመጣና መጀመሪያ ቲች የምናደርገውን ኦብጀክታችን እናመጣለን። ይሄን ነው ቲች የምናደርገው ከለሩ። ከዛ ስፖት ላይቱ ላይ እናደርግና ቀዩ መብራት ስትበራ ኦን ክሊክ ስናደርግ ሁለተኛ ሌቭል ደግሞ ባክግራውንድ ነው። እዛ እሱን ክሊክ ስናደርግ ቲች ያደርግልናል። እዛ ጉድ የሚል ይመጣል ማለት ነው። ኦፍን ነው ክሊክ የምናደርገው። ጉድ የሚል ይመጣል ቲች ያደረገ ማለት ነው። እዛ ይህን ስናቀርበው ዲቴክት ያደርጋል። ኦፍ ዲቴክት ያደርጋል። ይህን ስናቀርበው ይህን ስናደርገው ኦፍ ነው። ሌላ ከለርም ቼክ ማድረግ እንችላለን። አያሳይም እዚህ ጋር ይሄኛው ግን ይሄኛ ያመጣል። የሚያመጣበት ምክንያት ሲሚላር እንትን ሪፍሌክሽን ያላቸው ብዙ ጊዜ ሬድ እና የሎ ሲሚላር ሪፍሌክሽን ስላላቸው አውቶ ሞድ የምንጠቀመው ለሃይ ፕሪሲዥን ሳይሆን ለሃይ ስፒድ መሆኑን ማረጋገጫ በዚህ ነው ማለት ነው። ሁለተኛው ከለር ሞድ ነው። ሶ ከለር ሞድ ላይ ደግሞ የምንጠቀመው ለሃይ ፕሪሲዥን ዲስክሪሚኔሽን ነው። ይሄ ማለት ከለር ሞድ ላይ የሚሰሩት ሶስቱም አርጂቢዎች ሶስቱም ኤልኢዲዎች አንድ ላይ ነው የሚሰሩት። አንድ ላይ ይሰሩና
identify yaragulnal exact min aynet color endihona identify yaragulnal na principle nu nit so zinya demo high precision mark color discrimination nu mitagamo ehe malet ahon lemisale ziga sosta aynet colorochu allu so a b na c tamasasay nacho colorochu gin high precision sulu hona c min endihona b min endihona a min endihona determine yaragulnal malatu isu inde nu miyaragu sostu nu leddiyochu nu mitagamo sostu nu leddiyochu mitagamna light reflector miyaragut light ሶስቱ ቪዲዮዎች ኢሚት አርጎ ሪፍሌክት የሚደረገው ላይት ሲያወዳድር 13 15 ለኤ ኤ ነው የቢ ደግሞ 15 15 ነው የሲ ደግሞ 15 16 ነው ለዛ ኤኒ ካለር ብታመጣለት በሃይ ፕሪሲዥን ዲተርማይን ማድረግ ይችላል ማለት ነው። አሁን ደግሞ በካለር ሞድ ዋን ሌቭል ቲቺንግን እናያለን። እንደቀድሞ መጀመሪያ ሞዶችን እየተጫነን ወደ ካለር ሚለው ፓርት ላይ መጣን። እዚህ ጋር ካለር ሞድ ወይም አውቶ ሚላላ ካለር ሞዳችንን እንመርጣለን። ከዛ ቲች ላይን መጣና ዋን ሌቭል ቲችንግ ስለሆነ ለምሳሌ አሁን የሎን ቲች ብናረግ እና ቀርብና ኦንን ስንጫናለን ከዛ የሎን ቲች አረግ ነው ማለት ነው። ከዛ አሁን ሌሎቹን ካለሮች ብናመጣ ዲቴክት ያረግልን ዲቴክት ማድረጉን እናረጋግጠው እዚህ ጋር ኦፕ ላይ መብራት ተበራ ነበር አሁን ግን እየበራለ ሬድንም እናመጣ አይመጣም እዚህ ጋር የሎን ስለሆነ ትቻረግ የሎን ስናመጣ ግን ዲቴክት ያረጋል ማለት ነው። ለዛ ይሄ በጣም ለሃይ ፕሪሲዥን ነው የምንጠቀምበት ማለት ነው። ሁለተኛው ፋይበር አምፕሊፋየር ነው። ፋይበር አምፕሊፋየር ለምታዩት ይሄን ይመስላል። ሶ ይሄ ደግሞ ኢሚት የሚያረጋው ኢዲ 660 ናኖሜትር ነው። ኢሚት የሚያረጋው ላይት ይሄን ኢሚት የሚያረጋው ላይት ሪፍሌክት በማድረግ ለሚያረጋው ላይት አወዳድሮ ነው ዲተርማይን የሚያረጋል ምን አይነት ከለር እንደሆነ ማለት ነው። ዲቴክሽን ኦፍ አርቲፊሻል ሌዘር ነው። እዚህ ጋር ሴንሰራችን አለ። ሶ እዚህ ጋር ዲተርማይን የሚያደርግልን የትኛው ከለር እንደሆነ ዲተርማይን ያደርግልን። ብዙ ጊዜ ፋይበር አምፕሊፋየር እንደ ማርክ ሞድ የማርክ ሴንሰርን ማርክ ሞድን ይመስላል አፕሊኬሽኑ ማለት ነው። ይሄን ይመስላል። እዚህ ጋር የምናየው ፋይበር አምፕሊፋየር ከለር ሴንሰር ነው። ከዛ ኦፕሬሽኑን ቲች እንደምናደርግ እናያለን። እዚህ ጋር መጀመሪያ ፈንክሽን ሞድ ላይ እንከተዋለን። እዛ ፈንክሽን ሞድ ላይ ከመጣን በኋላ ለሁለት ሰከንድ አጀስት ሞዱን ስን ፕሬስ እናደርጋለን። ሶ እዚህ ጋር ስዊንግ ማድረግ እንችላለን። 1 ፖይንት 2 ፖይንት እና 3 ፖይንት አለ። እዛ 1 ፖይንታችን ላይ እናደርግና ለሁለት ሰከንድ እሱንም ፕሬስ እናደርጋለን። እዚህ ጋር እዚህ በኋላ ወደ ሴት እንቀይርና የፈንክሽን በተናችን ሴት እንቀይርና ቲች እናረጋለን። መጀመሪያ ሬዳችንን እዚህ ጋር ካረግን በኋላ ለምናየው መጀመሪያ ወደ ሴት ከቀየርን በኋላ እዚህ ሬዳችንን ይዘን ቲች እናረጋለን ማለት ነው። እዚህ ጋር ጉድ ሲል እንለቀዋለን ማለት ነው። እዛ አሁን ራን የሚለው ጋር እንወስድና ዲቴክት ያረጋል። እዚህኛው ብሉ ሲያመጣ ግን ዲቴክት ያረግልንም ማለት ነው። አሁን ቱ ሌቭል ቲችንጋችንን እናያለን። መጀመሪያ ፈንክሽን በተን ላይ እንወስዳለን። ከዛ ፈንክሽን በተን ላይ ከወሰድን በኋላ ለሁለት ሰከንድ አጀስት በተናችንን ፕሬስ እናረጋለን። ከዛ ስፒንግ እናረጋግና ወደ 2 ፖይንት እንቀይራለን። እዚህ ላይም አሁን ሁለት ሰከንድ መጀመሪያ እንጫናለን። ከዛ አሁን 1 ፖይንት ቲች እናረግ መጀመሪያ ሬዳችንን ቲች እናረጋለን። እንትን ዋን አንድ ካለር እና ባክግራውንድ ነው ቲች እናረጋው። ለዛ ሬዳችንን እናቀርብና ፕሬስ እናረጋለን አጀስት ኪያችንን። ከዛ አሁን ደግሞ ወደ 2 ፖይንት ሁለተኛ ፖይንታችንን ይሄንንም ባክግራውንዳችንን ላይ እናቀርብና ፕሬስ እናረጋለን። ከዛ ጉድ ይላል። ከዛ ወደ ራን ፖይንታችን ወስድና ቴስት ማድረግ እንጀምራለን። ከዛ ሬዳችን ስናቀርበው ላይት ብሊንክ ያደርጋል። እዚህ ጋር ቀይ ላይት አምባ ጋውንዳችን ብናቀርበው ግን ዲቴክት አያደርግልንም ማለት ነው።